ትራፊክ አደጋ ሀገሪቱን በልማት ጎዳና ወደፊት ሊያራምዷት የሚችሉ በርካታ ሰዎችን እያሳጣን ይገኛል። የትራፊክ አደጋ ሲከሰት የከፋ ያካል ጉዳት እንዳይደርስና የሞት መጠን እንደመቀነስ ይቻል ዘንድ መደረግ ያለበትን እርዳታና የሚያጋጥሙ ችግሮችን በተመለከተ የተለያዩ አካላትን በማነጋገር አንድ መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። በየትኛውም ሙያ የተሰማራ ግለሰብ የሚሰጠውን ስልጠና ዳብሮ በተሻለ ብቃት ላይ መገኘት እንዳለበት ይታመናል። በአሽከርካሪዎች በኩልም የመኪናውን ቴክኒካዊ ሁኔታዎች አውቆ ወደ ስራ የመግባቱ ጉዳይ ቀዳሚው ተግባር ነው። መጠንቀቅ አለበት የምለው አደጋ ከመድረሱ በፊት መጀመሪያ የመኪናሽን ቴክኒክ ጧት ላይ ግዴታ ነው ማየት አለብሽ። ያው ከኢንጂን ትጀምሪያለሽ፣ ያው ዙሪያውን ጎማ ቼክ ታደርጋለሽ። ከዛ ያለውን የቴክኒክ ሁኔታ ካየሽ በኋላ አስነስተሽ ወደ ስራ ትሄጃለሽ። ሁሉንም ቴክኒኩን ካየሽ በኋላ ማን የቴክኒክ ችግር ካለበት ማስነስተሽ መሄድ የለብሽም። ወደ የሚመለከተው ጋራጅ የሚሆን መካኒክ አለሽ። ካየሽበት ቴክኒክ ችግር እንዳለበት ከተጠራጠርሽ አስነስተሽ ቴክኒክ ችግር የሚሰራበት ቦታ ራሱ ድረስ መሄድ የለብሽም። ባለበት ቆመሽ ያ የቴክኒክ ባለሙያ ተኛ መጥቶ አስተካክሉ ሂዲ ወይ ሬዲኖስ ከሚልሽ ድረስ ባለበት ማቆም ያለብሽ መንቀሳቀስ የለብሽ። አው አሽከርካሪ ጧት ከቤቱ ሲነሳ ቴክኒክን ነገሩን ማየት አለበት። ቴክኒክ ችግር ካለበት ማንቀሳቀስ የለበትም። ስፒድ መቀነስ አለበት። ተሽከርካሪም እግረኛም ደግሞ ዜብራን ተከትሎ መሻገር አለበት። በሐሳብ ውስጥ ሆኖ ነው ሰው የሚሻገረው። ይሄን ነገርም በእግረኛም በኩልም ችግር አለ፣ በአሽከርካሪም በኩል ችግር አለ። እና ይሄንን ነገር እግረኛውንም ከአሽከርካሪ ውጪ ትምህርት የሚሰጥበትን ነገር መንግስት ቢያመቻች ጥሩ ነው ላለሁ። የአሽከርካሪ ብቃት ማረጋገጫ ፈቃድ ያለው ብቻ ነው። ስለዚህ እነሱም የብቃት ማረጋገጫ ፈቃድ ሲወጡ የትራፊክ ህግና ደንቦችን ይማራሉ። ስለዚህ የወጣውን ህግና ደንብ ተግብሮ ተሽከርካሪ ማሽከርከር ከቻለ የትራፊክ አደጋን መቀነስ ይቻላል ብዬ አስባለሁ። አሽከርካሪዎች ስፔሻሊ እነሱ ብቻ የሚይዙትን ተሽከርካሪ ብቻ ሳይሆን ከፊት ለፊት ያላቸውን ተሽከርካሪ ርቀታቸውን በመጠበቅ ከኋላ ያላቸው የሚከተላቸውን ተሽከርካሪን በመመልከት ግራና ቀኝ ያለውን ተሽከርካሪ ደግሞ በስፖኪዎቻቸው በመመልከት እንደ አምስተኛ አሽከርካሪ ሆኖ ተሽከርካሪያቸውን ተቆጣጥረው ተረጋግተው ማሽከርከር አለባቸው ብዬ አስባለሁ። መረጃዎች እንደሚያመለክቱት 85% የሚሆነው ለትራፊክ አደጋ መከሰት በአሽከርካሪዎች በኩል በሚፈጠሩ ክፍተቶች እንደሆነ ያሳያል። በመሆኑም ለዚህ ችግር በመንስኤነት የሚጠቀሱ አሉ። እንግዲህ የትራፊክ አደጋ መንስኤ የሚባሉት በጣም ሰፊ ናቸው፣ ብዙ ናቸው፣ እያንዳንዱ ጥናት የሚፈልጉ ቢሆንም ማለት ነው። ነገር ግን ስፔሻሊ የመንገድ ተጠቃሚው ችግር በራሱ የትራፊክ አደጋ መንስኤ ነው ብሎ ማስቀመጥ ይቻላል። የመንገድ ተጠቃሚ ከምንላቸው መካከል ውስጥ አንዱ አሽከርካሪ ነው፣ ሁለተኛው ደግሞ እግረኛው ነው ማለት ነው። ስለዚህ አሽከርካሪዎች ላይ ስንሄድ እስካሁን ባለው ሁኔታ ሰፋ ያለ ክፍተቶች አሉ ብለን እናያቸዋለን። ከነዚህ መካከል አሁን ብናየው ቀይ መብራት መጣስ፣ ስልክ እያናገሩ ወይም ሞባይል እያናገሩ ማሽከርከር፣ ጠጥቶ ማሽከርከር፣ ከፍጥነት በላይ ማሽከርከር፣ እነዚህና መሰሎቹ የትራፊክ አደጋ መንስኤ ናቸው ብለን እናስቀምጣለን። ያው አብዛኛው ሰው የሚቸኩለው ምንድነው የሰዓት አጠቃቀም ነው። እኛ ባህላችን ያው የሰዓት አጠቃቀም ላይ ትንሽ ችግር አለ እና ያው ለአንድ ጉዳይ በምንወጣ ሰዓት ያለውን ሰዓቱን ክራውዱ ምን ያህል ይሆናል፣ ምን ሄድበት መስመር መኪና ይበዛ ላይበዛ የሚለውን ከግምት ውስጥ በማስገባት ሰዓታችንን ማመቻቸት ነው ያን ነገር ማለት ነው። እና ያ ፍጥነቱን ቀንሶ ሰዓቱን ግን ገፋ ብናረገው ይሄ የሚቸኮለው ነገር ይቀንሳል ብዬ አስባለሁ። ያው እንግዲህ መፍጠን አራድነትም ወይ ደግሞ የማሽከርከር ብቃት መለኪያም አይደለም እና ያው እሱ ነው። አብዛኛው ሰው ደግሞ ህብረተሰብ ክፍል ያልተማረም ተብሎ ስለሚታሰብ አብዛኛውን ኃላፊነት የሚወስደው አሽከርካሪው ነው ማለት ነው። ስለዚህ ይህን ከግምት ውስጥ በማስገባት
አላፊነቱ መወጣት አለበት ብዬ አስባለሁ። ባንድና በሌላ ምክንያት የትራፊክ አደጋ ሲከሰት ባሽከርካሪም ሆነ በሌላ ሙያ ውስጥ የሚገኙ ሰዎች የመጀመሪያ ህክምና እርዳታ ማድረግ አስፈላጊ እንደሆነ ይታመናል። የመጀመሪያው ነገር የአንድ አሽከርካሪ በባሽከርካሪ ትምህርቱም ላይ እንዳለው ማለት ነው። እሱ ከመኪና አደጋ ጋር በተገናኘ ሶስት ናቸው ምክንያቶች። አንደኛው አሽከርካሪው ነው። ሁለተኛ የመንገዱ ሁኔታ ነው። ሶስተኛው ብለን ደግሞ መኪናው ነው። እነዚህ ሶስት ነገሮች ነው። ስለዚህ በትምህርታቸው ላይ እንዳለ ማረጋገጥ የሚገባውን ነገር ስለ መኪናውም ሆነ ስለ ሌላው ነገር አረጋግጦ መነሳት ይገባል። ሁለተኛ አስቀድሞ ስልጠና መውሰድ ይገባዋል። ምን አይነት ስልጠና ያስፈልገዋል? ከማሽከርከር ክህሎቱ በተጨማሪ ሰዎች ችግር በገጠማቸው ጊዜ እንዴት መርዳት እንዳለበት የመጀመሪያ ህክምና እርዳታ ስልጠና ቢወስድ ያስፈልጋል ማለት ነው። ይህንን ስልጠናውን ከወሰደ በኋላ በአንድ ጊዜ ሁል ጊዜ አደጋ ስለማያጋጥመው በየጊዜው ወቅቱን እየጠበቀ መጥቶ ያንን ስልጠናውን ከፍ ማድረግ ወይም ደግሞ ማስታወስ ያስፈልገዋል፣ ወይም ደግሞ ሪፍሬሸር ብለን የምንለው ያስፈልገዋል ማለት ነው። ስለዚህ ማንኛውም ሾፌር ወይም ይህንን ስልጠና ቢወስድ ጥሩ ነው። ሾፌር ብቻም አይደለም፣ ምንም ያስፈልገዋል ማለት ነው። እሱ ባይስታንደርስ ወይም ደግሞ የመጀመሪያ ህክምና እርዳታ ሰጪ ማህበረሰቡ በራሱ ስልጠና ቢወስድ ጥሩ ነው ማለት ነው። ስለዚህ ስልጠና ይሰጣል። እዚህ የመጀመሪያ ህክምና እርዳታ ስልጠና ቢወስድ በጣም ጥሩ ይሆናል ማለት ነው። በአሽከርካሪ በኩልም የመንጃ ፍቃድ ለማውጣት የሚሰጠው ስልጠና አደጋ ሲከሰት ጉዳት የደረሰበትን ግለሰብ እገዛ ለመስጠት ያስችላል ወይ ስንል ጠይቀናል። እኔ በወጣሁበት ሰዓት ነበረ ይሄ ነገር። መንጃ ፍቃድ ስናወጣ መኪና አደጋ ቢደርስበት፣ እሳት ቢነሳ የመጀመሪያ እርዳታ አሰጣጥ እንደዚህ ያርጋችሁ እንዲህ ያርጋችሁ አስተናኘት ምናምን ሁሉ ያሰልጥነውን ነበር። ያው ሁን ያለውን አላቅም። እውነቱን ለመናገር ያው አለ ካሪኩለም ውስጥ ተቀርጾ ያለ ነገር ነው። እንደ አንድ ኮርስ ይሰጣል። ግን ምንድነው ያው ኮርሱ የሚሰጠው ሰው ህክምና ባለሙያ ስላልሆነ አያውቁም። በንባብ ብቻ ያን ነገር ብቻ ማስረዳት ነው እንጂ ምንድነው የሚሰራው፣ ሲያጋጥምስ እንዴት ነው የሚደረገው የሚለውን በተግባር አያዩትም ማለት ነው። እና ያ ነገር ተጽዕኖ ይፈጠረ ይመስለኛል። ከዛ በተጨማሪ ከኛ አሁን አንዳንድ እኛ ፈርስት ኤድ ስልጠና የምንሰጣቸው አንዳንድ ድርጅቶች አሉ። ከኛ መጣው የዛ ሰዓት ላይ ከኛ ባለመሄዱ ስልጠና የሚወስዱ ድርጅቶች አሉ። እና ያ ነገር በሁሉም ተቋማት ውስጥ ቢሆን መልካም ነው ብዬ አስባለሁ። አንድም ሰው አደጋ ለማድረስ እንደማይወጣ ይታወቃል። ይሁን እንጂ በተለያየ አጋጣሚ አደጋ ይከሰታል። ከአደጋ በኋላ እገዛ ለመስጠት የሚረዱ ቁሳቁሶችን ይዞ የመንቀሳቀስ ነገር ከጤና ተቋማት አሽከርካሪዎች ውጭ እንዳልተለመደ ይገለጻል። አይ የለም፣ እንደዚህ የለም። በቃ አንዴ ላይሰንስ ከምትወስድ ነው ትምህርት ያለችው እና የተወሰነ ጊዜ ላይ በሆነ ተምረን ነበር የተጠርተን። ከዛ ውጪ እንትኑ የለም፣ እውቀቴ የለም። አዎ አሁን ለምሳሌ መኪና ላይ ብቴ እኛ ጋር ሳንይዝ አንንቀሳቀስም። እኛ ላይ እንኳን ባናደርገው ለሌላም ሰው ሊረዳን ይችላል። አሁን በዚህ ታክሲ ላይ ግን ይሄ ነገር እኔ ታክሲ ሰራ ይሄንም ብለውኝ አያውቁም። ብንይዘው ደስ ይለናል። ታክሲ ላይ ግን የለም በብዛት ያዙን ብሎ የሚያስገድደን የለም። ቻይሶስ ማዘኗን አንጸባራቂዋን እንኳን ያዙ ብሎ የሚያስ እዚህ ላይ ግን ሲጀመር ድርጅቱም አይቀጥርሽም። ይሄ ነገር ካልተሟላ የመጀመሪያ እርዳታ መስጫ ካልተሟላ ጎማ ሊሾ ከሆነ አይቀጥረንም፣ እንትኑንም አያሳልፈንም። ከጀመርን ደግሞ ስንሄድ ለሚገጥመን ነገር አንጸባራቂ ካላረግን ለራሳችን ነው አደጋው። ርቀቱን ጠብቆ ምልክቶቹን አድርገን ጎማ ለመቀየር ያ ምልክት ካላረግን፣ አሁን ላሳይሽ እችላለሁ፣ መኪና ውስጥ አልፈር ስቴጅ አለ፣ ሁሉ ነገር አለ። ያንን ካላረግን ጉዳቱ ለራሳችን ነው። ሊሾ ጎማ ይዤ ከአዲስ አበባ መውጣት አልችልም። እኔ ሆነኝ ተጎጂ እና ይህንም ባለቤቶቹም ተረድተው ለሹፌሮች ይህን ቢያሟሉ መንሸራተት ሊመጣ ይችላል። ይሄንን ብናረግ ደስ ይለኛል። የትራፊክ አደጋ የደረሰበትን ሰው እገዛ ለመስጠትም ሆነ ለአገልግሎት ሰጪ ተቋማት ለማሳወቅ በቅርበት የሚገኘው አሽከርካሪው በመሆኑ የበኩሉን ከተወጣ የሚደርሰውን ጉዳት መጠን መቀነስ እንደሚቻል ይጠቀሳል። አሁን አንድ አደጋ በሚደርሳት ቅድሚያ ለተጎጁ መድረስ የሚችለው ሰው ምንድን ነው? ፈርስት ሪስፖንዳንት የሚባለው ነው፣ ወይም ፈርስት ኤደር የምንለው ነው ማለት ነው። ያ ሰውዬ ማን ነው የሚሆነው? አደጋውን ያደረሰው ሰውዬ በጣም ቅርብ ነው ማለት ነው። ስለዚህ ይህን ስልጠና ወሰደ ማለት ሰውየውን ህይወቱን ለማዳን በጣም የተሻለ ቻንስ አለ ማለት ነው እዚህ ጋር እና እድሉ ይሰፋል። እና ያን ስልጠና በአግባቡ ወስዶ እንዴት አየር ቧንቧ እንደሚከፈት፣ እንዴት የደማ ነገር እንዴት ማቆም እንደሚቻል፣ አደጋ በሚነሳ ሰዓት የአደጋ ስልክ ቁጥሮች አሉ 939 የእሳት አደጋ የምናምን የመሳሰሉ ነገሮች ማለት ነው። ያንን ነገር አብዛኛው ሰው አያውቅም። ና ያንን ነገር ቢያውቅ
ለተጎጁም ቶሎ የመረስ ነገርና የተጠያቂ ነገር የማቀለያ ነንቱንም ይቀንስለታል ማለት ነው። መሸሽ መሮጥ የሚመጣው ነገር አንደኛ ይሄም ማረግን ካለማወቅ የሚመጣ ነገር ነው ብዬ አስባለሁ። እና ያ ነገር ቢሆን ያው ብዙ ለውጥ ይመጣል ብዬ አስባለሁ። አሽከርካሪ አሁን ያደጋ ባደርስ ስለምትደናገጪ ያን ሰው የመርዳቱ ነገር አናሳ ነው። እና ይሄን ያህል ተገቢ ነው ማለት በቂ ቁጣ አለን አሽከርካሪዎች ቢያላም አደጋ በሚደርስበት ሰዓት ላይ ህብረተሰብ አይረዳሽም። የማደናገጥ ነገር ነው የሚታይበት ወይ ሊመታሽም ነው የሚደርሰው። ያን አደጋ ያደረሽበትን ሰው ለመርዳት ለመተባበር ከመታደርጊው ይልቅ ህብረተሰቡ የሆነ ነገር ያደርስብኛል ብለሽ ነው ሽሽት የምታደርገው ወይ መደናገጡ እንጂ ህብረተሰቡ ላይ በቂ ግንዛቤም አልተሰራበትም። አደጋ ሲደርስ ማዋከቡ እና ሹፌርን የሆነ ነገር የማድረጉ ነገር ነው ያለው። እሱ ነገርም ቢታሰብበት እንላለን። የአሽከርካሪ ብቃት ማረጋገጫ ስልጠና አስፈላጊ የሆኑ ስልጠናዎች በባለሙያ መሰጠቱን የሚመለከተው አካል ቅርብ ክትትል ቢያደርግና በአደጋ ጊዜ የትኛውም ሰው እርዳታ ለሚያስፈልገው ሰው እገዛ በመስጠት የበኩሉን መወጣት እንዳለበት ይገለጻል። በተለያዩ ጊዜ አደጋ በደረሰ ጊዜ አደጋ አድራሽ ላይ ለምን አደጋውን አደረስክ በሚል በተሳሳተ ግንዛቤ አሽከርካሪው ላይ ጥቃት የሚደርስበት ሁኔታዎች አሉ። በዚህ መሃል ተጎጂው አስፈላጊውን ሕክምና በወቅቱ ባለማግኘቱ ከባድ የሆነ የአካል ጉዳት እንደዚሁም ለከፋው የሞት አደጋ የሚዳረግበት ሁኔታ እየታየን ያለው ህብረተሰቡ በዚህ ጉዳይ ላይ እርዳታ ከማድረግ ወደ ኋላ የሚልበት ሁኔታ የለም። ነገር ግን አንዳንድ ቦታ ላይ አደጋ አደረሰ በሚለው ሹፌር ላይ መኪና የመስበር አሽከርካሪው ላይ የድብደባ ጉዳት የማድረስ ነገሮች እየታዩ ያሉበት ሁኔታ ነው። እነዚህ ናቸው ያሉት። ትራፊክ አደጋ ክስተት በኋላ ምን ማድረግ አለባቸው የሚለውን የትራንስፖርት መቆጣጠሪያ የሚኒስትሮች ምክር ቤት ደንብ ቁጥር 395 ህዝባር 2009 ዓ.ም ያስቀምጣል። አንደኛ አንድ አሽከርካሪ የትራፊክ አደጋ ባደረሰበት ቦታ ላይ የተጎዳውን ሰው ወደ አቅራቢያ ወደሚገኝ የመጀመሪያ እርዳታ የሚያገኝበት ወይም ወደ ሆስፒታል የመውሰድ ግዴታ አለበት አሽከርካሪው ማለት ነው። ከዛም በመለስ እንግዲህ እዛ አካባቢ ያለ ማንኛውም ማህበረሰብ በአደጋ ውስጥ ያለን ሰው የመርዳት ኃላፊነት እንዳለበት የወንጀል ህጋችንም አንቀጽ 575 ላይ ያስቀምጣል። ስለዚህ ማንኛውም አካባቢውን በተመሳሳይ ፋሲሊቴት ማድረግ ያለበትን ነገር ፋሲሊቴት ማድረግ አለበት። የመጀመሪያ ህክምና እርዳታ የ3ና የ4 ቀን ስልጠና በመሆኑ በየትኛውም አጋጣሚ ለሚፈጠር አደጋ እገዛ ለመስጠት ህይወትን ማዳን እንደምንችል ይነገራል። መጀመሪያ ህክምና እርዳታ ብለን በምንልበት ጊዜ በመጀመሪያ ማወቅ ያለብን ነገር የመጀመሪያ ነው፣ የመጨረሻ አይደለም ማለት ነው። ሁለተኛ ነገር ምንድነው? እሱ ህክምና ነው። ህክምና ስለሆነ የሆነ እውቀት ይፈልጋል ማለት ነው። እሱ ሶስተኛ ደግሞ እርዳታ በሚባለበት ጊዜ ፈጣን የሆነ እርምጃ ይጠይቃል ማለት ነው። ስለዚህ ሶስቱን ያጣመረ ነገር ነው። ስለዚህ የመጀመሪያ ህክምና እርዳታ ማንኛውም ሰው በየትኛውም ቦታ በማንኛውም ስፍራ በተለይ ስልጠናውን የወሰደ ሰው ሊያደርገው የሚገባ እርዳታ ነው ማለት ነው። ስለዚህ የመጀመሪያ ህክምና እርዳታ ብለን ምንለው ይሄንን ነው። ስለዚህ የመጀመሪያ ህክምና ስለ መጀመሪያ ህክምና በመርዳታ በመናወራበት ጊዜ መሰረታዊ የሆኑ ማወቅ የሚገባን ነገር አለ። መጀመሪያ ሰዎች መሰልጠን ይገባቸዋል። ከስልጠና ውጪ ከሰለጠኑ በኋላ እንዴት ነው የሚረዱት ብለን በምንልበት ጊዜ የመጀመሪያ ህክምና እርዳታ በምንሰጥበት ጊዜ ሶስት መሰረታዊ ነገሮች አሉ። መጀመሪያው ነገር ማረጋገጥ ያስፈልጋል። ሁለተኛ መጣራት ያስፈልጋል። ሶስተኛ መርዳት ያስፈልጋል። ምንድን ነው የምናረጋግጠው ብለን በምንልበት ጊዜ ሶስት መሰረታዊ ነገሮችን እናረጋግጣለን ማለት ነው። አንደኛው ጉዳቱ ልንረዳ ይሄድን ሰዎችን ጉዳትን እንዳያደርስ ተጨማሪ ጉዳት እንዳያደርስ፣ ለምሳሌ እሳት ሊነሳ የሚችል ከሆነ ተጨማሪ ሌላ አደጋ ያለ ነገር ከሆነ ማረጋገጥ ያስፈልግናል። ሁለተኛ ተጎጂው ላይ ተጨማሪ ጉዳት ወይም ደግሞ ጉዳት እንዳይባባስ ማድረግ ያስፈልግናል። ሁለተኛው ነው። ሶስተኛው ደግሞ ሌሎች ላይ ጉዳት እንዳይደርስ ምን ማድረግ አለብን ማለት ነው። እሱ ማረጋገጥ ያስፈልገናል። ስለዚህ ስናረጋግጥ ሶስት አደጋዎች አሉ ማለት ነው። አንደኛው ፊዚካል ብለን የምንለው አካላዊ የሆነ ጉዳት ሊሆን ይችላል።
ሁለተኛው ደግሞ ኬሚካል ብለን ምን ነው ለምሳሌ እንደ ከሰል ጭስ የመሳሰሉት ነገር ሊሆን ይችላል። ሶስተኛው ደግሞ ባዮሎጂካል ብለን ምን ነው አሁን ልክ እንደ ኮቪድ አይነት ቫይራል ሊሆን ይችላል ሌላ ነ ችግር አለ ብለን ምን ነው መሆን አለበት ማለት ነው። ስለዚህ ሶስቱን ነገር እናረጋግጣለን ማለት ነው። ከዛ በኋላ ምን ማድረግ ያስፈልጋል? በምናረጋግጥበት ጊዜ ሁለተኛ ይሄን ካረጋግጥን በኋላ ወደ ግብረ መልስ እንሄዳለን ማለት ነው። ወደ ሰውየው እንጠጋለን። ምናቀው ከሆነ በስሙ እንጠራዋለን ወይም ደግሞ ማናቀው ከሆነ ወንድም ብለን እንጠራዋለን ወይም ደግሞ እህት ብለን እንጠራለን። ከዛ መለኪያዎች አሉ። ዓለም አቀፍ የሆኑ ሰውየው አለ የለም ብለን የምንለው መለኪያ አለ። ይሄ መለኪያ ምንድን ነው? ትሰማኛለህ? እስቲ አይንህን ግለጥ። ስምህ ማን ነው? እስቲ ጨብጠን ብለን እንለዋለን ማለት ነው። እነዚህም መለኪያዎች አልፎልን ማለት ነው። ትሰማኛለህ ስንለው ከሰማልን ማለት ነው በስሜተ ህዋሶቻችን ውስጥ መጀመሪያ የሚመጣና መጨረሻ የሚሞት መስማት ነው። ስለዚህ ትሰማኛለህ ስንለው ከሰማና ካረጋገጠልን ጥሩ ነው ማለት ነው። በቂ አየር ወደ ኦክሲጅን ወደ ጭንቅላቱ ይሄዳል ብለን እንገምታለን። እስቲ አይንህን ግለጥ ስንለው አይንህን ከገለጠልን በጣም ጥሩ ነው። ስምህ ማን ነው ስንለው ስሜ ብሎ ካለ ብዙም አንቸገርም፣ የአየር ቧንቧው ክፍት ነው ማለት ነው። እስቲ ጨብጠኝ ስንለው እጁን ካነሳለን ምንድን ነው ማለት ነው? አእምሮውንና ሰውነቱን አቀናጅቷል ማለት ነው። ስለዚህ ምንድን ነው ማለት ሰዋችን ምንድን ነው? ጥሩ ነው ማለት ነው። ይህን ካላደረገስ፣ ይህን ካልመለሰ ምንድን ነው የመጀመሪያው ጊዜ መጣራት። ምንድን ነው የምንጣራው? ሁለት ነገሮች እንጣራለን። የመጀመሪያው አካባቢያችን ላይ ያለ ሰው፣ ማንኛውም ሰው ሊረዳን የሚችል ሰው እንጠራለን። ሁለተኛው ደግሞ ምን እንጠራለን? ወደ አምቡላንሶች እንደውላለን ማለት ነው። አምቡላንሶች በምንልበት ጊዜ አገራችን ሶስት የአምቡላንስ ደረጃዎች አላት። መሰረታዊ፣ ከፍተኛና የላቀ ደረጃ አላት። ከነዚህ ውስጥ አስፈላጊ ጉዳቱ መሰረታዊ ከሆነ መሰረታዊ፣ ለከፍተኛ ከሆነ ለከፍተኛ እንጠራለን ማለት ነው። ስንጠራ እንዴት እንጠራለን? ሶስት ቁጥሮች ናቸው። አሁን በእኛ ሀገር አንድ የተሳለጠ ቁጥር ስለሌለ መጥራት ያለብን ነገር 835 የጠብታ መጥራት እንችላለን። 939 ድንገት እሳትና ድንገተኛ መጥራት እንችላለን። 907 ቀይ መስቀል መጥራት እንችላለን። ነገሩ ግን ከመኪና አደጋ ጋርና ከሌላ ነገር ጋር ከተያያዘ ደግሞ የእናንተ 991 ላይ መደወል ያስፈልገናል ማለት ተጣራን ማለት ነው። ስለዚህ ከተጣራን በኋላ ምን ያስፈልጋል? መርዳት፣ ወደ መርዳቱ እንሄዳለን ማለት ነው። ለምንድን ነው እሱ? እየረዳን እዛው ስለማንቆይ የመጀመሪያ እንጂ የመጨረሻ ስላልሆነ እርዳታ ጠርተናል። እኛ እየረዳ ነው ምን ይሆናል ማለት ነው? እሱ አምቡላንሱ ይመጣል ማለት ነው። አሁን ወደ እርዳታ እንግባ። ልክ ይህን ጠይቀ ነው የመጀመሪያ አራቱን መልሶች ካልመለሰ፣ አይኑን ካልገለጠ፣ ስሙን ካልጠራ፣ እጅ አንሳ ስል ብለን ካንለው ማየት የሚገባን ነገሮች አለ ማለት ነው። ይተነፍሳል አይተነፍስም የሚለውን ነገር እናደርግጣለን። ስለዚህ ጉዳት የሌለው ከሆነ ከጭንቅላቱ ቀና እናደርገዋለን፣ ቀደም እንዳየ ነው። አለበለዚያ ጉዳት አለው ብለን ደግሞ ብለን የምንል ከሆነ ከመንጋጭ ሌው ብድግ አድርገን ከፍ አድርገን መተንፈስ አለመተንፈሱ እናረጋግጣለን ማለት ነው። ከዛ ሁለተኛው ነገር ደግሞ የመተንፈስ አለመተንፈሱን ይህንን ካረጋገጥን በኋላ ያልተነፈሰ ከሆነና የልብ ምቱ የቆመ ከሆነ ብለን እንከፍለዋለን ማለት ነው። ስለዚህ በመጀመሪያ እርዳታ ላይ ሁል ጊዜ ማረጋገጥ ያለብን ነገር ምንድን ነው? እሱ ለመርዳት በምንሄድበት ጊዜ ልንረዳው የሚገባው ሰው ተጨማሪ አደጋ አለማድረስ ነው ማለት ነው። ስለዚህ ይህን ይመስላል ማለት ነው። ውድ ተመልካቾቻችን፣ የዛሬው ቆይታችን ይህን ይመስላል። የዚህን ሁለተኛ ክፍል ሳምንት የምናቀርብ ይሆናል። ሳምንቱ ደህንነታችሁ የሚጠበቅበት ጊዜ እንዲሆን ምኞታችን ነው። ጤና ይስጥልን። የወገን ደም ከንቱ እንዳይፈስ ካሰብንበት ቦታ እንድንደርስ የወገን ደም ከንቱ እንዳይፈስ ረጋ ብለህ በትዕግስት እንዳ ሕይወት እንዳልቀጥል አካል እንዳልጎዳ ረጋ ብለህ በትዕግስት እንዳ